እኔ ሩፋኤል ነኝ። በመላእክት ዓለም በነገድ ተከፍለውና በሊቀ መላእክት ሹመት ቅዱሳን መላእክት ፈጣሪያቸውን እግዚአብሔርን እያመሰገኑ ዘውትር ያገለግላሉ። ከሰባቱ ሊቀነ መላእክትም ቅዱስ ሚካኤል ቅዱስ ገብርኤልን ቀጥሎ ሦስተኛ ደረጃ ሊቀ መላእክት የሆነው ቅዱስ ሩፋኤል የተሾመበትና የከበረበት ዕለት ጳጉሜ 3 ታላቅ በዓል ነው። በመጽሐፈ ስንክሳር እንደ ተጻፈው ሐዋርያት የቅዱስ ሩፋኤልን ክብረ በዓል ያስረዳቸው ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስን በለመኑበት ጊዜ በሦስተኛ ዓለም ውስጥ የመላእክት አለቆች ቅዱስ ሚካኤልን፣ ቅዱስ ገብርኤልንና ቅዱስ ሩፋኤልን እንዲመጡ አዘዛቸው። እነሱም መጥተው በታላቅ ደስታ ለክብር ባለቤት ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ሰገዱ። ጌታችን ቅዱስ ሩፋኤልን እንዲህ አለው፣ የክብርን ገናናነት የባልንጀሮችንም ልዕልናቸውን እንዲያውቁ ለሐዋርያት ንገራቸው። ያን ጊዜም ለጌታችን ሰገደ፣ እንዲህም አላቸው፣ ደገኛው የመላእክት አለቃ ሚካኤል ለሁሉም መላእክት አለቃቸው ነው። ስሙም ይቅርባይ ይባላል። ሁለተኛው መላእክት አለቃ ገብርኤል ይባላል። የስሙም ትርጓሜ አገልጋይም የጌታም የሆነ የዓለም ሁሉ እመቤት የሆነች እመቤታችን የወለደች ቅድስት ድንግል ማርያምን ያበሰራት ነው። የኔም ስሜ ሩፋኤል ነው። ይህም ደስ የሚያሰኝ ቸር መሐሪ፣ ቅን የዋህ ማለት ነው። እኔም ኀጢአተኞችን በእግዚአብሔር ዘንድ እልካቸዋለሁ። ከኀጢአትም በንስሐ እስኪመለሱ ስለ ቅንነቴ በእነርሱ ላይ እታገሳለሁ እንጂ። በ23ቱ የመላእክት ነገድ ሠራዊት ላይ እግዚአብሔር የሾመው እኔ ሩፋኤል ነኝ። እግዚአብሔር አብን ይቅር ባይ ልጁን አጽናኝና አዳኝ የሆነ መንፈስ ቅዱስን እናመሰግነው ዘንድ በደብረ ጽዮን በሚደረገው የሺህ ዓመት ተድላ ደስታ የክብርን ጽዋ በሚሰጣቸው ጊዜ ለቅዱስነታቸው በጎ ነገር እንድሰጣቸው ያዘዘኝ ሩፋኤል ነኝ። ደግሞም በዚች ቀን ከዕፀ ሕይወት አጽቆስ እጄ ለተመረጡ ክርስቲያኖች በእጄ እንድሰጣቸው እግዚአብሔር ያዘዘኝ ሩፋኤል ነኝ። የሰማያት መዛግብት ከእጄ በታች ተጠብቀው የሚኖሩ እኔ ሩፋኤል ነኝ። እኔም እግዚአብሔር እንዳዘዘኝ እከፍታችኋለሁ፣ እዘጋቸዋለሁ። በምድር ሰው ባልንጀራው ስለ ስሜ በጎ ነገር ቢያደርግ እኔ ከመከራው በችግሩ ረዳዋለሁ። ወይም የሹመቴን ነገር የሚጽፍ ወይም ከቅዱሳን ጋር በስሜ የሚያስብ ወይም በስሜ ለቁርባን የሚሆነውን የሚሰጥ ወይም በበዓሌ ቀን ምጽዋት የሚሰጥ ይህም እግዚአብሔር በሊቀነ መላእክት ክብር የሾመኝ ያከበረኝ ጳጉሜ 3 ቀን ነው። ወደ ኢየሩሳሌም ሰማያት እስካስገባው በብርሃን ሰረገላ እኔ እሸከመዋለሁ። በምድር ላይም ከቶ እንደ እርሱ ያለ መዓዛው እጅግ ጣፋጭ የሆነ ሽቱ ነፍሶቻቸው እርሱን በማሽተት ደስ እንዲሰኛቸው አደርጋለሁ። ሐዋርያት ሆይ በእግዚአብሔር ፊት እስክትቆሙ እጠብቃችሁ ዘንድ ከኔ እርዳታ ሹ። የዚህ የመላእክት አለቃ የከበረ መላእክት ሩፋኤል ተአምራቶቹ ናቸው። የተከበረች ጳጉሜ 3 የጡቢት ዐይን ያበራና የራጉኢንን ልጅ ተቆራኝቶት ከነበረው ጋኔል ያላቀቃት ይህ መላእክት ነው። ዳግመኛ ጳጉሜ 3 ቅዱስ ሩፋኤል በግብፅ አገር በአንድ አሳ አምባሪ ላይ የታነጸችውን ቤተ ክርስቲያን አሳ አምባሪው እንዳይገለብጣት ያጸናበት የተአምር ዕለት ነው። በዚህ ዕለት ቀላያት ምድር ሁሉ በመልአኩ በበትረ መስቀሉ ይባረካሉ። ስለዚህም ስለ እኛ ይማልድልን ዘንድ በዓሉን መታሰቢያ ልናደርገው ይገባል። ምንጭ መጽሐፈ ጦቢት፣ ድርሳን ሩፋኤል፣ መጽሐፈ ስንክሳር ዘወርሃ ጳጉሜ።